ስለ ኢትዮጵያን ነገር እንግዲህ አሁንም ቢሆን ሰው ውስጥ ይላል ምንም ኦንላይን ላይ ገንዘብ እንደምትሰራ that's the problem በፊት ማስተር ካርድ ማግኘታችን ከውጭ ካልወጣሽ በፊት ክሪፕቶ የሚባል ነገር ሰው አያውቅም በፊት a lot of things nobody can give you education ያን ያህል ኦፕሽን አልነበረም የዛሬ 4 አመት ምናምን ኦፕሽን የለም አሁን ብዙ ፔመንት ሲስተሞች አሉ ያንንም ክሪፕቶ አለ ግን እኔ ቻይና ነበርኩ ቻይና ሆኜ ራሱ ኢንተርናሽናል ፔመንት በእንተናችን ቀጣ ካርድ አይከፍልም የተማሪ ካርድ ስለነበር ማስተር ካርድ አልነበረም የነበረና still ግን እኔ እንደዛ ሆኖ ገንዘብ ሰራ ነበር ምን ለማለት ነው still እንደዚህ አይነት የሀገር option still ገንዘብ withdraw አርገሽ ወደ አካውንትሽ እየገባ ራሱ ሰው still አያምንም it's fucking crazy if you really want to change your life ለጫትና ለመጠጥ ሰው የሚያጠፋውን ገንዘብ እኮ ለeducation እና አጥፍቶት ራሱ ተበልቶ ራሱ ቢቆም እኮ አረ ሞክረው ነበር ታያለሽ it's like the people still don't believe in this shit ምክንያቱም ምንድነው የወረደ ነገር መሬት የነካ ነገር ስለሚያምን ላሁን ጊዜ ለወጣቱ ግን there is so much ባጭር ጊዜ ጎል ሳይሆን ትንሽ ረዘም ማርገው 3 4 አመት እስከ 5 አመት ራሱ ብሎ ራሳችን ቀይርበታለን ብሎ ነገሮችን ቢጀምሩ they come make a lot of money እኔ ሰው አይቻለሁ ኢትዮጵያ ውስጥ ሆኖ 100 ሚሊዮን ዶላር ካምፓኒ ሜክ ያደረገ በኦንላይን ብቻ so it's possible guys it's fucking possible all I do is